ዛሬ ለፊታችን እጅግ በጣም የሚገርም ነገር ለማሳያችሁ ብዙዎቻችን ቤታችን አለ ነገር ግን ብዙም ጥቅሙን የማናውቀውና የዛን ያህል ጥቅም ያለው መስሎ የማይታየን ሊሆንም ይችላል ማለት ነው። እጅግ በጣም ወደር የሌለው ነው። በጣም አሪፍ ነው። እንግዲህ ብዙዎቻችሁ እንኳን ስታዩት እንኳን የምታውቁት ታውቁታላችሁ ማለት ነው። የማታውቁት ደግሞ ምንድነው ልትሉ ትችላላችሁ ማለት ነው። እጅግ በጣም ወደር የሌለው ለፊት ልስላሴ በጣም ቆንጆ ያማረ ውበቱን የደፋበት ወዛማ የሆነ በጣም ቆንጆ የሚያንጸባርቅ ቆዳ እንዲኖረን ከፈለግን ይሄን የምንጠቀም ከሆነ በሁለት ሳምንት ለውጥ እናገኛለን ማለት ነው። እንግዲህ እጅግ በጣም አሪፍ ነው። እጅግ ብዙዎች ሰዎች ተጠቅሞበት እንግዲህ የመሰከሩለት ነው ማለት ነው። ወደር የሌለው ነው። ነገር ግን ብዙዎቻችን ጥቅሙን ላናውቀው እንችላለን ማለት ነው። እንግዲህ ስቀባ ደረቴንም አንገቴንም ፊቴን ተጠቀምኩት እንደምታዩት በጣም የሚያንጸባርቅና የሚያምር ቆዳ ነው እንግዲህ የሚሰጠው ማለት ነው። ቀጥታ ወደ ዘጋጃጀቱ እናልፋለን። ከዛ በፊት ግን ፊታችን በደንብ አድርገን ሙልጭ አድርገን ፊታችን መታጠብ ይጠበቅብናል ማለት ነው። በሚስማማና ሳሙና ሙልጭ አድርገን ፊታችን ስንታጠብ ነገራችን ላይ እንዲሁ ዝም ብሎ በላይ በውሃ ነካ አድርጎ ሳይሆን ፊታችን እሽት እያደረግን በደንብ አድርገን መታጠብ ይጠበቅብናል ማለት ነው። ዋናው ፊታችን ካልታጠብነ ቆዳችን በቆሻሻዎች እንደተደፈነ ዝም ብለን በላይ በውሃ ወይም ደግሞ በሳሙና ነካ አድርገን የምንጠቀም ከሆነ ከጥቅሙ ይልቅ ጉዳቱን የሚያመዝነው። ስለዚህ ምንም ጥቅም የለውም። ዋናው ፊታችን በደንብ አድርገን ልናጸዳ ይገባል ማለት ነው። ጠዋትና ማታ በቀን 2 ጊዜ ልናጸዳ ይገባል። እንግዲህ እኔ የተጠቀምኩት ፓፓያ ሳሙና ነው። ፓፓያ ሳሙና ይስማማኛል። በጣም ቆንጆ ነው። ያው ብዙዎቻችን ኢትዮጵያውያን ፓፓያ ሳሙና ይስማማናል። ከዛ በደንብ አድርጌ ፊቴን አጸዳለሁ ማለት ነው። ሳሙናውን ሙልጭ አድርጌ አጸዳለሁ። እንግዲህ የምታዩት ኦትስ ወይም ደግሞ አጃ እንዲሁም ደግሞ በአረበኛ ሹፋን ይባላል። ሹፋን ማለት ሾርባ የሚሰራበት በተለይ ረመዳን ወቅት ላይ ከማጅ ሾርባ ጋር የሚሰራው ማለት ነው። እሱ ነው እንግዲህ አጃ ወይም ኦትስ ወይም ደግሞ ሹፋን የሚባለው ማለት ነው። እንግዲህ በአማርኛ አጃ በእንግሊዘኛ ኦትስ ማለት ነው። ዋይት ኦትስ ነው። እንዲሁም ደግሞ በአረበኛ ነበር ያልኳችሁ ሹፋን ማለት ነው። ሹፋን የሚባለው ማለት ነው። ስለዚህ 3 ማንኪያ ሹፋን ወይንም ኦትስ ወይንም አጃ አደረኩ። ከዛ 3 ማንኪያ ደግሞ ተመሳሳይ እርጎ ወይንም ደግሞ ዮገርት ወይንም ሮፕ አደረኩ ማለት ነው። ሶስቱንም 3 ማንኪያን አደረኩት ማለት ነው። ሁሉንም ባንድ ላይ እናደባልቃለን። ከዛ ፊታችን ላይ በደንብ አድርገን እንቀባለን ማለት ነው። ቅዝቃዜው ራሱ እጅግ ነው በጣም ደስ የሚለው። በጣም ለስላሳ ነው። እጃችሁ ላይ ራሱ እንዲስታደርጉት ራሱ ለስላሴው በጣም የሚገርም ነው ገና ሳትቀቡት ራሱ ማለት ነውና ፊት ያለሰልሳል፣ ፊት ያጠራል። የበቃ ቆዳችን ተወጥሮ አይደለ የሆነ ፊት መሻሻ ምናምን ነገር ራሱ እጅግ በጣም ቆንጆ ነው። በተለይ እድሜያችሁ ገፋ ያለ ከ30ዎቹ በላይ ያላችሁ ሰዎች ራሱ ብትጠቀሙት ይሄንን እጅግ በጣም ቆንጆ ነው ብዬ አስባለሁ ማለት ነው። ያው እንግዲህ አንዳንድ ጊዜ ሰው ቶሎ ቀድሞ አረጀ ሲባል 30ዎቹ እድሜ ላይ እንዳለ የፊት ቆዳ መሸብሸብ ስለሚያጋጥመው ማለት ነው። ግን በተለምዶ እንግዲህ ቆዳ መሸብሸብ ያለበት ከ40 ዓመት በኋላ መስለኝ እና ብዙ ጊዜ እንደዚህ ያጋጥማል ማለት ነው። ስለዚህ በደንብ አድርገን ሁሉንም እንቀባለን። አይናችን በስርም ፊታችን በሙሉ ሁሉንም አንዳንድ ጊዜ በምንቀባበት ሰዓት እንዲ ላይ በላይ ብቻ መቀባት ሳይሆን አንዳንድ ጊዜ ወደ ውስጥ ጫን ማድረግ አለብን ማለት ነው። እንግዲህ አልፎ እኔ በመጠቀምበት ሰዓት ማለት ነው መጀመሪያ ፊቴን ስቲም እገባለሁ ማለት ነው። ስቲም እገባለሁ ስላችሁ በራሴ በበራድ በንጹህ በራድ ወይንም ደግሞ በንጹህ ብረት ድስት ውሃ ፈላና ከዛ የዛን እንፋሎት ፊቴ ላይ ታጠባለሁ ማለት ነው። ከዛ በደንብ አድርጎ ያልበኛል። ስለዚህ ቆሻሻም ካለ ምንም ካለ ይወጣል ማለት ነው። ከዛ በኋላ የሚቀባው ነገር ወደ ውስጥ ዘልቆ ይገባና የሚፈልገውን ጥቅም ይሰጠኛል ማለት ነው። እና ይሄን ደግሞ ለሁላችንም ፊት መቀባት እንችላለን ማለት ነው። በተለይ አንዳንድ ጊዜ እናንተ ሮፕ የምትጠቀሙበት ሰዓት ወይንም ደግሞ ሮፕ አሁን ለምሳሌ ፋት ፍሪ እና ደግሞ ፋት ያለበት አለ ማለት ነው። ስለዚህ ከፈለጋችሁ ፊታችሁ በጣም ወዛማ ነው ብላችሁ የምታስቡ ከሆነ ከፋት ፍሪ የሚለውንም መጠቀም ትችላላችሁ ማለት ነው። ነገር ግን ኖርማል ቆዳና ደረቅ ቆዳ ያላችሁ ሰዎች ደግሞ ቀጥታ ይሄንን ፉሉን ፋቱ መጠቀም ትችላላችሁ። ይሄንን ኖርማሉን እርጎ ወይንም ደግሞ ዮገርት ወይንም ሮፕ ማለት ነው በደንብ አድርገን እንቀባለን። እጅግ በጣም ሁሉንም አናዳረሰና አንገታችንም ሁሉ ነገር እንቀባለን ማለት ነው። ብንችል እጃችን ሁሉ ከክንዳችን በታች ምናምን ብንቀባው አሪፍ ነው። ያው እኔ ካሜራ ይዤ ስለሆነ የምቀርጸው አስቀምጬ አይደለምና አይመቸኝም እጄን ምናምን ለመቀባት። ስለዚህ የግዴታ የምጠቀመው ፊቴንና አንገቴን ብቻ ነው የምጠቀመው ማለት ነው።
በደንብ አድርገን ፊታችን ከጨረስን በኋላ እንደገና ዘውዘው ላይ ኮሽት ማድረግ እንችላለን የተወሰነ ማለት ነው። ከዛ አንገቴንም ደግሞ በተመሳሳይ መልኩ በደንብ አድርጌ ይቀባለሁ ማለት ነው። እናንተ አንገታችሁ መጠቀም የግዴታ የማይላችሁ ከሆነ ማለት ያው እንደናንተ ለማሳየት ያህል ነው። እኔ ብዙ ጊዜ ሁላችሁም ጠይቁኛላችሁ ደረትሽ፣ አንገትሽ፣ ፊትሽ፣ እጅሽ ሁሉም ነገርሽ እኩል ነው እና አንድ ነው ትሉኛላችሁ። ያው አንዳንድ ጊዜ ትንሽ ባልተስማማኝ ጊዜ ፊቴ ጠቆር ሲል አንገቴ እጅ ደረቴ ግን እንዳለ ቀይ ነው የሚሆነው ማለት ነው። ትንሽ አንዳንድ ጊዜ አየሩ ቀየር በሚልበት ሰዓት ፊቴ ላይ የሆነ ነገር በሚወጣብኝ ሰዓት ነው እንጂ ማለት ነው። ስለዚህ ብዙን ጊዜ ፊቴን የምጠቀመው ነገር እጅንም አንገቴንም እጠቀማለሁ ማለት ነው። ያው ምናልባት ካሜራ ይዤ ከሆነ እጅ ላልጠቀም እችላለሁ ስለማይመቼ ማለት ነው። ካሜራውን አስቀምጬ ከሆነ ከአንድ ቦታ ደግሞ ሁሉንም እየተቀባው አሳያችኋለሁ ማለት ነው። እና ሁሉ ጊዜ ስንቀባ የፊታችን የምንጠቀመው ነገር አንገታችንን መጠቀም አለብን። ምክንያቱም አንገትና ፊት ተለያይተው መታየት አይችሉም ማለት ነው። እና ለብለዛ ፊቷ የተቀባች ሴት ሜካፕ እና ገላዋን ደግሞ ስታየት የተለያየ ነው የሚመስለው። ልክ እንደዚህ አይነት ባህሪ ነው ፊታችሁና ገላችሁ የሚኖረው ለማለት ያህል ነው። ስለዚህ እጃችንም ልክ ፊታችን ጋር እኩል እንዲለሰልስልን በአጠቃላይ ሁሉ ገላችን ፓርት ራሱ ያለሰልሳል። ይሄን ለስላሴ ይሰጣል ማለት ነው። እንግዲህ ደርቋልኝ ያቆየሁት ግማሽ ሰዓት ነው። በነገራችን ላይ ስራዬን እየሰራው ነበር ማለት ነው። ከግማሽ ሰዓት አንድ 35 ደቂቃ ይሆነዋል። ቶሎ አይደርቅም እንጂ አንድ 20 ደቂቃ 15 ደቂቃ 10 ደቂቃ የሚሆን አይደለም። ሲደርቅ ደረቅ ሲልልኝ ነው የምታጠበው ማለት ነው። ደግሞ ሰዓት ቆጥር ያለው ደቂቃ ይዤ ነበርና 35 ደቂቃ ሙሉ ቆይቶብኛል ማለት ነው። ስለዚህ እንግዲህ ለእናንተም ያን ያህል ደቂቃ ይቆይባችኋል ማለት ነው። ያው ስራችሁን መስራት ትችላላችሁ ተቀብታችሁ ከጨረሳችሁ በኋላ ማለት ነው። እና እንደምታዩት ይሄው እንዲያዝ ያዝ አድርገው ራሱ አይዝልኝም እጄ ላይ ማለት ነው። ምክንያቱም ደርቋል ማለት ነው። ስለዚህ አሁን በቀጥታ እታጠበዋለሁ። በመታጠብበት ሰዓት ብዙ ይቆያልኝ፣ ቶሎ ይለቅላችሁም ያለፋችኋል ማለት ነው። ሙልጭ ማለት ባህሪ ያለው እና ያው እንግዲህ ቀስ ብላችሁ መታጠብ ነው ማለት ነው። ብቻ በጣም ቆንጆ ነው። እቺ ራሱ የዚህኛው ይሄ እዚህ ጋር ጉንጫ አካባቢ ያለችው ተለይታ የጠራችሁ ፓርቲ ላሱ እቺ እንደምታዩት በጣም ጥርት ነው የሚያደርገው ማለት ነው። ያው ቶሎ አይለቅም ፊታችን ላይና ያው እንግዲህ ተረጋግተን በደንብ አድርገን ሙልጭ አድርገን ማስለቀቅ ይጠበቅብናል ማለት ነው። እውነት እጅግ በጣም ቆንጆ ነው እና በነገራችን ላይ እንዳልኳችሁ ለሁሉም ፊት መጠቀም ትችላላችሁ ማለት ነው። ምክንያቱም ምናልባት አንዳንዶቻችሁ ከፉል ክሬሙ ወይም ደግሞ ይሄን እርጎ ወይንም ይጎርቱ ከኦይሊ ፋትና ፉል ፋት የሚላለ እሱን መቀያየር እንጂ ለሁሉም ፊት ይሆናል ማለት ነው። እጅግ በጣም ተወዱታላችሁ፣ ተጠቀሙት መጀመሪያ። በነገራችን ላይ ምናልባት የማይስማማችሁ ሰዎችም ትኖሩ ትችላላችሁ። እንግዲህ ቫዝሊን የለም ፔትሮሊየም ጀም ይሄን ቫዝሊን እሱ ራሱ እኮ የማይስማማው ሰው አለ ማለት ነው። እና ልክ እንደዛ ሁሉ ምናልባት ደግሞ የማይስማማላችሁ ልጆች ካላችሁ ደግሞ ያው እንግዲህ ሞክራችሁ መተው ነው ማለት ነው። እንግዲህ ታጥቤዋለሁ ፊቴን፣ አንገቴን ገና አልታጠብኩም እንደምታዩት ነው ማለት ነው። እጅግ በጣም ቆንጆ ነው። እኔ ለዛሬ ብቻ አይደለም ተጠቀምኩት ማለት ነው። እንግዲህ 6 ጊዜ ተጠቅሜያለሁ ማለት ነው። እጅግ በጣም አሪፍ ለውጥ አለው። እንደምታዩት እዚች ጋር ጉንጨ ጋር ትንሽ ጠቆር ያለች ነገር አለች። በፊት እንደ ቡግር አይነት ወጦብኝ ሳላስበው ነበረ እንደውም እንደዚህ በጥፍሬ እንትን ስለው ደማብኝ ማለት ነውና ከዛ ጠቆረችብኝ ማለት ነው። አንዳንድ ጊዜ ፊታችን ላይ የሆነ ነገር ሲወጣብን ነው ቶሎ አይሄድም፣ ችግር አለበት። ስለዚህ ግዴታ ደሞኛ ፊታችን መንከባከብ አለብን ማለት ነው። ስለዚህ የሴት ልጅ ፊቷ ጥርት ሲል እጅግ በጣም አሪፍ ነው። እንግዲህ መልክ የተፈጥሮ ስጦታ ፈጣሪ የሰጠን ቢሆንም ግን ቆዳችን ግን ደግሞ ተንከባክፈን መያዝ ደግሞ የኛ ፈንታ ነው ማለት ነው። እና እንግዲህ ቅድም ያው ደረቅ ሆኖ ነበረ። ምንም አይነት ሞይስቸራይዝ አልተጠቀምኩት። ሞይስቸራይዝ ማለት እርጥበት መስጫ ወይም ደግሞ ማለስለሻ ፊታችን መጨረሻ ላይ ማለት ነው። እንግዲህ እኔ ኢንሴንሻል ኦይል ነው የተጠቀምኩት ማለት ነው። ምክንያቱም ማታ ላይ ነው። ስለዚህ ማታ ላይ ከሆነ ደግሞ ኢንሴንሻል ኦይል ወይም ደግሞ ቫይታሚን ኢ ካፕሱል እሱን የምጠቀመው ማለት ነው። ስተኛ ስነሳ ሳይሆን ቀን ሳይሆን ማታ ስተኛ ማለት ነው። እና እሱን በደንብ አድርጌ ቀባና ከዛ ፊቴን ሰርክል እየሰራው በደንብ አድርጌ መሳጅ አድርጋለሁ ማለት ነው። ምክንያቱም የደም ሴላችን ወይም ደግሞ ደም ዝውውራችን ፊታችን ላይ ያለውም ደግሞ በተለይ እዚህ ሳሲራ ነው ምናምን የሚባለው ማለት ነው። ይሄን እሱን በደንብ አድርገን መሳጅ ማድረግ ይጠበቅብናል። ያው እኔ ባንድ እጄ ስለሆነ ባንድ እጄ እንትን የምለው ስለማይመቸኝ ነው ማለት ነው። እናንተ ሰርክል እየሰራችሁ ፊታችሁን የግዴታ ሞይስቸራይዝ ማድረግ ይጠበቅባችኋል ማለት ነውና በዚህ መልኩ ይሄንን ይመስላል። እጅግ በጣም አሪፍ ነው። ሁላችሁም ተወዱታላችሁ ብዬ ተስፋ አደርጋለሁ። ቀን ላይ የሚቀባው ደግሞ ሌላ ሞይስቸራይዝ ነው። በሌላ ቪዲዮ አሳያችኋለሁ። ቻው